السلام عليكم ورحمة الله وبركاته. أموت بيسا وسلام ناتو عندنا ناتو ترى دينا ولو سلام ولو مالكا الحمد لله تاني قا ولو سلام ولو مالكا رمضان اللي تزوجوال إني سفور يا سرونا هون يا ولا مكرز على تمتشانيم سلكون الزاز قمتش انتم لابدين زم بيجي لندراتو مالك ما بطا ما بيش نقر يسارو سلونا أنا براتا يسارونا براتا ትንሽ ጨውና ዘይት ብቻ ጨምሬ ነው አቦካዎች። መጨረሻው ያማረ እንዲሆን ተስፋ አደርጋለሁ። እና ከዛ ትናንሽ ትናንሽ ቆራርጬ ማለት ነው። ይኸው እንደምታዩት ትናንሽ ትናንሽ ቆራርጬ ማለት ነው። እንደዚህ አጂናው ማለት ነው። ሊጡን ትናንሽ ትናንሽ ቆራርጬ ከዛ እንዴት እንደሚያደርግ ታያላችሁ። ቆይ ይህን ግማሽ ሰርቼ ነበር ግን ስልክ ለማጣ ስላልተመቸኝ ነው እንትን ያደረግኩት ማለት ነው። የቀረውን አሳያቸው እንዴት እንደሚያደርግ እዩ። እንደመጣም አይነት በራጣ ነው የሚወጣው ማለት ነው። ይህ ትናንሽ ትናንሽ የተቆረጠውን Thank you.
ትንሽ ከአታ ቆይታ በኋላ ተመልሼ እመጣለሁ እና መጨረሻ ላይ እንደዚህ ይደረጋል። እንትን ከተደረገ በኋላ እንደዚህ ይደረጋል ማለት ነው። ለምን በራጣው እንደዛ ሆኖ ነው ማውጣት አለበት። ያኔ የሚያምር በራጣ ይሆናል ማለት ነው። አረቦቹ ይህ እንደዚህ ታወጣላችሁ። ትንሽ ይበርድ ከዛ ይሄ መጀመሪያ ያዘጋጃችሁት ማለት ነው። እንደዚህ ትንሽ ትንሽ የሚያስፈልገው ብዙም ከዛ ዘይት ነው የምትጠቀሙት ማለት ነው። ታዋው ረጅም ትልቅ ከሆነ ሰፊ ከሆነ ማለት ነው። ሶስት በራጣም ልታስቀምጡ ትችላላችሁ እና እንደዚህ ትንሽ ከሆነ ደግሞ አንዳንድም ታስቀምጣላችሁ። እክቴት ብቻለች ስራ ቲንክ ከታቲ መጣን ቢ ከዛ እንዲህ አውጣችሁ ደግሞ እንዳረሰው እንደዛ እንደዛ ይሆናል ማለት ነው። እንደዛ ይሆናል በራጣ ማለት ነው። እንደዚህ ነው መሆን አለበት ማለት ነው። አረቦቹ እንደዚህ ነው ወጡት፣ እንደዚህ ነው ማለት ነው።